ዳቧችን ቆርሰልን እናየው ነው። ምን ጨምሬ እንዳቦካሁት እንዴት እንዳቦካሁት ሰሞኑ ሙሉ ቪዲዮ ይዤላችሁ መጣለሁ። እንደ እግዚአብሔር ፍቃድ ያው መጪው ፋሲካ ነው፣ በዓል አለ፣ ጋግረን እንበላለን። በማንኛውም ጊዜ ለቁርስና መክሰስ ያገለግለናል እና እስቲ ልቁረሰ ብስማሞል ያላችሁ ውስጣችሁ ውስጥ እንደዚህ ክፍት ያለ ምርጥ ዳቦ ያላችሁ ውስጥ ራሱ እንዴት ፍት ብሎ እንዴት እንደሚያምር አይን ነው። ምርጥ ዳቦ ነው። ሙሉ አሰራሩን ይዤላችሁ መጣለሁ። ከሰሞኑ ጠፍቻለሁ። አሁን እንግዲህ ልመጣ ብቅ ብቅ እላለሁ ብዬ ቃል እገባለሁ። ዳቧችን ቆርሰልን እናየው ነው። ምን ጨምሬ እንዳቦካሁት እንዴት እንዳቦካሁት ሰሞኑ ሙሉ ቪዲዮ ይዤላችሁ መጣለሁ። እንደ እግዚአብሔር ፍቃድ ያው መጪው ፋሲካ ነው፣ በዓል አለ፣ ጋግረን እንበላለን። በማንኛውም ጊዜ ለቁርስና መክሰስ ያገለግለናል እና እስቲ ልቁረሰ ብስማሞል ያላችሁ ውስጣችሁ ውስጥ እንደዚህ ክፍት ያለ ምርጥ ዳቦ ያላችሁ ውስጥ ራሱ እንዴት ፍት ብሎ እንዴት እንደሚያምር አይን ነው። ምርጥ ዳቦ ነው። ሙሉ አሰራሩን ይዤላችሁ መጣለሁ። ከሰሞኑ ጠፍቻለሁ። አሁን እንግዲህ ልመጣ ብቅ ብቅ እላለሁ ብዬ ቃል እገባለሁ።